የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የተጠናቀቀውን የ2013 በጀት ዓመት እቅድ አፈጻጸም አስመልክቶ ለመገናኛ ብዙሃን ማብራሪያ ሰጥቷል። በዚሁ ወቅት የቢሮ ኃላፊ ቢሮአቸው ከእቅዳቸው በላይ ገቢ መሰብሰቡን ገልጸዋል። ወደ 42 ቢሊዮን 479 ሚሊዮን ብር ነው የሰበሰብነው። 100% ውጤታችንን አሳክተናል። አሁን ባለው ሁኔታ ትላንት እና ዛሬ የሚኖሩንም መረጃ ከጨመርን በእርግጠኝነት 100 ሲደመር ውጤት ማምጣት እንችላለን ማለት ነው። ከእቅድ በላይ የምንሰበስብበት እድል እንዳለ በግልጽ አመላካች ነው። በስነ ምግባር ችግር ምክንያት በገቢዎች ቢሮ ውስጥ በሚሰሩ 80 ባለሙያዎች ላይ አስተዳደራዊ እርምጃ መውሰዱን የገለጹት ኃላፊው፣ በሌላ በኩል በኮሮና ቫይረስ ምክንያት ንግዳቸው ለተቀዛቀዘባቸው 6700 ግብር ከፋዮች ምህረት መደረጉን አክለዋል። የእነዚህ ነጋዴዎች የግብር ምህረት ወደ ገንዘብ ሲቀየር 10 ቢሊየን ብር ይገመታልም ነው የተባለው። የአዲስ አበባ ገቢዎች ቢሮ በሚቀጥሉት 4 ወራትም 20 ቢሊዮን ብር ከግብር ለመሰብሰብ እንደሚሰራ አስታውቋል። በዚህ 4 ወር ዋነኛ ግብር የምንሰበስብባቸው ወቅቶች እስከ 20 ቢሊዮን ብር እንሰበስባለን ብለን እናቅዳለን፣ በእነዚህ 4 ወራት ማለት ነው። በዚህ 4 ወራት ውስጥ ለምሳሌ በሐምሌ ወር 5.3 ቢሊዮን ብር እንሰበስባለን ብለን አቅደናል። በነሐሴ ወር 3.2 ቢሊዮን ብር እንሰበስባለን ብለን አቅደናል። በመስከረም ወር 2.9 ቢሊዮን ብር እና በጥቅምት ወር 8.4 ቢሊዮን ብር። የግብር አከፋፈል ስርዓቱ ፈጣንና ቀልጣፋ እንዲሆንም ግብር ከፋዮች በተመዘገቡበት ስልክ ከቢሮው የ775 ስልክ በሚደርሳቸው መልእክት ክፍያቸውን እንዲወጡ የሚያስችል አሰራርም ተዘርግቷል ተብሏል። ቢሮው በ2014 የበጀት ዓመትም 48.5 ቢሊዮን ብር ገቢ ለመሰብሰብ መዘጋጀቱን አስታውቋል።